ባለፈው አንድ አመት በሀገሪቱ የህግ የበላይነትን ለማስፈን የተሰሩ ስራዎች ቢኖሩም ክፍተቶች እንዳሉ የህግ ባለሙያዎች ይገልጻሉ። ለክፍተቱ ምክንያት የሆኑ የፍትህ ተቋማትን ማጠናከር እንደሚገባም ተገልጿል። ትግስት የሻናው ተጨማሪ አላት። በ48 ሰዓት ውስጥ በፖሊስ ተጠርጥሮ የተያዘ ግለሰብ ፍርድ ቤት የመቅረብ መብት አለው። ይህ ባይሆን ቢቀርና ግለሰቡ ፍርድ ቤት ሳይቀርብ 48 ሰዓት ቢያልፈው የሰባዊ መብት ጥሰት ደርሶበታል ማለት ነው። ከአንድ አመት በፊት በፍትህ ስርዓቱ ውስጥ 48 ሰዓት ባለመተግበሩ መግላላቶች እንደነበሩና ከቅርብ ጊዜያት ወዲህ ግን ለውጥ መኖሩን የህግ ባለሙያዎች ይገልጻሉ። 48 ሰዓት በሚለው በህገ መንግስቱ ላይ በተቀመጠው መብታቸው ልክ ተጠርጥረው ሲያዙ አይቀርቡም ነበር። ሐሙስ ቀን የተያዘ ተጠርጣሪ ለምሳሌ ሰኞ ቀንም ሊቀርብ ይችላል። ይሄ ብቻ ሳይሆን አንዳንዴም እንደውም ፖሊስ ጣቢያ ላይ በወንጀል ተጠርጥረው ከተያዙ በኋላ የሚረሱ ተጠርጣሪዎችም አሉ። ታስረው እስር ቤት ውስጥ ተቀምጠው ጣቢያ ውስጥ ይረሳሉ። አሁን ላይ አለ ችግሩ እንደነገርኩሽ ሙሉ በሙሉ አልተቀረፈም፣ ግን አሁን ላይ ያ ነገር ቀንሷል። የነና መሰል ሌሎች ችግሮች የሚስተዋልባቸው በግ ማስከበርና በፍትህ ስርዓት ውስጥ መጠነኛ መሻሻሎች መታየታቸውን የግ ባለሙያዎች ይገልጻሉ። ከህግ የበላይነትን ከማስከበር አንጻር ለአመታት እስር ቤት ውስጥ የነበሩ የፖለቲካ እስረኞች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ፣ ጋዜጠኞችን ክሳቸውን የተቋረጠላቸው አሉ። ፍርደኞችንም ደግሞ በምህረትና በይቅርታ ከማረሚያ ቤት በማውጣት የህግ የበላይነት ለማስፈን ያው የበጀመሪያ የሚባሉ በርካታ ስራዎች ተሰርተዋል። ይሁንና ባለፉት ጊዜያት በዲሞክራሲያዊና በሰብአዊ መብት ጥሰቶች ላይ የታዩ ችግሮችን ለመፍታት የነበሩ ሂደቶች አናሳ በመሆናቸው ለህግ የበላይነት አለመስፈን ምክንያት መሆናቸውን የህግ ባለሙያዎች ይናገራሉ። ምንም ነገር አልሆንም ጀስት መንግስት የኔን ደህንነት የኔን በሰላም ወጥቶ የመግባት የኔን በህይወት የመኖር መብቴ ይጠብቅልኛል የሚል ዜጋ ማፍራት ስቺ ነው። የህግ የበላይነት ሰፍኗል፣ ተረጋግጧል ለተይምቺው ማለት ነው። ግን አሁን እያየን ያለ ነው አብዛኛው ቦታ ላይ ያ አይደለም። መንግስት ሀገሪቷን ሲያስተዳድር ህግ አለ፣ ህጎች ባሉበት፣ ደንቦች የተለያዩ የአሰራር ሂደቶች ባሉበት ሁኔታ ነገሮችን ግን በቸልታ የማየት ነገር ነው የሚስተዋልበት፣ ነገሮችን ሁሉ በልቅ ማለት ነው። ስለዚህ እነዚህ ነገሮች ደግሞ በየለቱ በአደባባይ ላይ የምናያቸው በየለቱ ለምንሰማቸው እኩ የሆኑ ገጠመኞች ምክንያት ሆነዋል ብዬ ነው እኔ በዋናነት ማስቀምጠው። ኢትዮጵያ ከገባችበት ስጋት ተላቃ የህግ የበላይነት የሰፈነባት ሀገር እንድትሆን ጠንካራ የፍትህ አካላት መገንባትና አንዳንድ ህጎችንም ማሻሻል እንደሚያስፈልግ የህግ ባለሙያዎቹ ይጠቁማሉ። ጠንካራ ተቋማት ስንል ጠንካራ የፖሊስ ተቋማት ሊኖሩት ይገባል። ጠንካራ የደህንነት ተቋማት ሊኖሩት ይገባል። ጠንካራ የፍርድ ቤት ተቋማት ሊኖሩት ይገባል። አጠቃላይ ህግ አስፈጻሚ የምንላቸውን ሚኒስትሪያል ኦፊስን ጨምሮ ህግ በማስፈጸም ረገድ አቅማቸው በጣም እንዲጎለብት ማድረግ አለበት ማለት ነው። ሁለተኛው ነገር ይህ በየአካባቢው የምንላቸው ግጭቶች በትኩረት ከተሰራባቸው ከመንግስት ብሎም ከህዝብ አቅም በላይ ሊሆኑ አይችሉም። ከዚህ ቀደም ስራ ላይ የነበሩ ህጎች አሉ። ለምሳሌ የጸረ ሽብር ህጉ ሊሆን ይችላል፣ የወንጀለኛ መቅጫ ስነስርዓት ህግ ሊሆን ይችላል። የወንጀል ህግ ነው እንጂ የተሻሻለው የወንጀለኛ መቅጫ ስነስርዓት ህጉ አልተሻሻለም። እነዚህ ለሰብአዊ መብት መጣስ እንደ ዋነኛ መሳሪያ ሆነው ሊያገለግሉ የሚችሉ ግብዓት የሆኑ ህጎችን መንግስት በቶሎ ቢያሻሽላቸው ብዬ ነው የማስበው። በኢትዮጵያ የህግ የበላይነት ለማስፈን የህብረተሰቡ ሚና በተለይም የወጣቱ አስተዋጽኦ ከፍተኛ መሆን እንደሚገባም ተገልጿል። በዚህ ጉዳይ ላይ በስድስት ሰዓቱ የአራት ማዕዘን የዜና ሰዓታችን ላይ የተገኙት የህግ ባለሙያ ተዋሩ እንደጎል ባለፉት 12 ወራት በህግና ፍትህ ስርዓቱ ላይ የተደረጉ ማሻሻያዎች ላይ የተወሰዱ እርምጃዎች ለህግ የበላይነት መስፈን ተስፋ ሰጪ ናቸው ብለዋል። አሁን አንድ አመት ኦልሞስት ሞልቶናል ማለት ይቻላል። በዚህ አንድ አመት ጊዜ ውስጥ ብዙ እርምጃዎች ተወስደዋል። በመንግስት ረገድ የህግ ማሻሻያዎች የተከናወኑ ነው፣ ያለቁም አሉ፣ የሚቀሩም አሉ። የፍትህ አካላት ማሻሻያ አለ። በተለይ ፍርድ ቤቶች ሪፎርም የተሰራ ነው። ሌሎችም የሰብአዊ መብቶችን በመጣስ እስከዛሬ ድረስ ሮሮና ስሞታ ሲቀርብባቸው የነበሩትም አካላት ለህግ እየቀረቡ ነው። ያው ገና ጅምሩ ነው፣ ተሟልቶ እንትን አላለም። ስለዚህ ጅምሩ መልካም ነው፣ ተስፋ ሰጪ ነው ማለት ይቻላል። ይሁንና የሰብአዊ መብት ጥሰት በሚፈጽሙና በሚያጠፉ አካላት ላይ አስቸኳይ እርምጃ ለመውሰድ እንደ ክፍተት ይነሳል ብለዋል። ዲሞክራሲያዊ ስርዓት
ማለት ወይም ደግሞ ፍትሃዊ ፍርአት ማለት እርምጃ ለመውሰድ ማለት አይደለም። ህግ ሲጣስ ህግ ማስከበር አለበት ግድ ነው። ምክንያቱም የተጻፈ ህግ አለ፣ ህገ መንግስት አለ፣ ሌሎችም ተቋማትን ተቋቁመዋል። ስለዚህ ሌጂትሜት የሆነ ጋቨርንመንት እንደመሆኑ መጠን እርምጃ መውሰድ የሚገባው ቦታ ላይ እርምጃ መውሰድ አለበት። ቶለራንስም ቢሆን ወይም ደግሞ ቻይነትም ቢሆን ገደብ አለው። ምክንያቱም ሰው እየሞተ ነው፣ ሰው እየተፈናቀለ ነው፣ ንብረት እየወደመ ነው። ስለዚህ መንግስት እንደ መንግስት ወይም የመንግስትነቱን ባህሪ ማሳየት መቻል አለበት። እነኚህን ጥፋት ያደረሱት ሰዎች፣ ጥሰት የፈጸሙት ሰዎች በለውጡ ስም ወይም ደግሞ ለውጡን ወዳልተፈለገ አቅጣጫ ለመውሰድ የሚፈልጉት ሰዎች በህግ ፊት ማቅረብ አለበት፣ መቀጣጫ መሆን አለባቸው። ወደፊት እንኳን እንደዚህ አይነት ሀሳብ እኮ የሆነ ሀሳብ ያለው ሰው እንኳን ቢሆን ከእነኚህ መማርና አርፎ መቀመጥ መቻል አለበት። ያ መሆን ያለበት ምንድን ነው? በህገ መንግስቱና ህጉ ባስቀመጣቸው ማዕቀፎች ስር ሆኖ እርምጃ መውሰድ ካልቻለ ለህግ የበላይነት መስፈን የራሱን የሆነ አሉታዊ ተጽዕኖ ያሳድራል ብዬ አምናለሁ።